ሰው ሰራሽ የዱቄት ወተቶች መበራከትና በዱቄት ወተቶች ዙሪያ የሚሰሩ የማስታወቂያ ስራዎች እናቶችን ጡት ከማጥባት ይልቅ የዱቄት ወተት የመጠቀም ልምድ እንዲያዳብሩ ያደረገ ይገኛል ተባለ። በዚህም የተነሳ ለሀገራችን አዲስ የሆነ የህፃናት ወተት ለገበያ ሊቀርብ ስለሚገባበት ሁኔታና በጡት ወተት ላይ ሊደረግ የሚገባውን ጥበቃ የሚመለከት መመሪያ በኢትዮጵያ ምግብና መድኃኒት ባለስልጣን እየተዘጋጀ እንደሚገኝም ተነግሯል። ከዚህ በተጨማሪም በሀገራችን 41% የሚሆኑ ህፃናት እስከ 6 ወር ድረስ በአግባቡ የእናት ጡት ወተት እንደማይጠቡ የጤና ሚኒስቴር ተናግሯል። ቀሪውን ደግሞ በተከታዩ ሪፖርተራችን ገነት ደንሰሞ ዘገባ ላይ እናገኛለን። በሀገራችን 41% የሚሆኑ ህፃናት እስከ 6 ወር ድረስ በአግባቡ የእናት ጡት ወተት እንደማይጠቡ የጤና ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያለው ዓለም አቀፍ የጡት ማጥባት ሳምንትን አስመልክቶ ባሰናዳው መድረክ ላይ ሲሆን፣ ይህም ሚኒስቴሩ በአውሮፓውያኑ 2019 ባስጠናው መለስተኛ የስነ ህዝብና የጤና ዳሰሳ ጥናት መሰረት የተገኘ መረጃ መሆኑን ተናግሯል። በሀገራችን ሁኔታ ስናይ ኤክስክሉሲቭ ብረስት ፊዲንግ ወይም ደግሞ ጡት ብቻ የሚያጠቡትን እናቶች ስናይ የሚጠቡትን ህፃናት ስናይ ወደ 59% የሚሆኑት ህፃናት ጡት ብቻ ለመጀመሪያው 6 ወር የሚጠቡ ናቸው። መጀመሪያ መነሻ ላይ እንደገለጽኩላችሁ ጡት መጥባት እንግዲህ ወይ ጡት ማጥባት ባህል ነው ኢትዮጵያ ውስጥ ብለናል። ግን አሁንም በሚፈልገው ልክ አለመሆኑ ይሄ ቁጥር ያሳየናል ማለት ነው። እንግዲህ ገና ግማሹ የሚሆኑት ህፃናት ናቸው ማለት ነው እስከ 6 ወር ድረስ ምንም ነገር ሳይጨመርበት ወይም ደግሞ ከአንድ ሰዓት በፊትም ራሱ ሌላ ነገር በባህላዊ መንገድ የሚሰጣቸው ነገር አለ እሱን ሳይወስዱ 6 ወር እስኪሆናቸው ድረስ ጡት የሚጠቡት ከ59% በላይ ከፍ አለ ማለታችን ያሳያል። ዳይሬክተሯ አያይዘው ዛሬም ድረስ ህፃናት ልጆች እንደተወለዱ ቂቤ የሚያወጡ ውሃ አለም የተለያዩ ለጨቅላ ህፃናት የማይመከሩ ነገሮችን የሚሰጧቸው የማህበረሰብ ክፍሎች መኖራቸውን ጠቅሰው እነዚህም ቁጥራቸው 12% መሆኑን ገልጸዋል። ጡት ማጥባትን ከማበረታታት ጋር ተያይዞ እስካሁን ለጡት ማጥባት ምቹ የሆኑ ጤና ተቋማት ቁጥር ከ14 እንደማይበልጥና በዚህ ረገድ በተለይ የክልል የጤና ተቋማት ብዙ ስራ እንደሚጠበቅባቸው ገልጸዋል። ሌላው ከጡት ማጥባት ጋር ይዞ ሰው ሰራሽ የዱቄት ወተቶች መበራከትና በዱቄት ወተቶቹ ዙሪያ የሚሰራው ማስታወቂያ እናቶችን ጡት ከማጥባት ይልቅ የዱቄት ወተቶችን የመጠቀም ልምድ እንዲያዳብሩ የሚያደርጉ በመሆናቸው ይህንን የሚቆጣጠር መመሪያ በኢትዮጵያ የምግብና መድኃኒት ባለስልጣን እየተዘጋጀ እንደሚገኝ ሰምተናል። መመሪያው የዓለም ጤና ድርጅት ከ40 ዓመታት በፊት በአውሮፓውያኑ 1981 የህፃናት ወተት ለገበያ ሊቀርብ ስለሚገባበት ሁኔታና በጡት ወተት ላይ ሊደረግ የሚገባውን ጥበቃ በተመለከተ ያወጣው መመሪያ ተከትሎ የተዘጋጀ መሆኑን ሰምተናል። መመሪያውን ከሀገራዊ ነባራዊ ሁኔታ ጋር በማዛመድ እየተገበረች ያለ ሲሆን ከዚህ ቀደም ይህንኑ መመሪያ በሶስት የተለያዩ የምግብ መመሪያዎች ውስጥ በማካተት ስትተገብር የቆየች ሲሆን በቅርቡ ግን የበለጠ ከዓለም ጤና ድርጅት መመሪያ ጋር በማጣጣም ጋር ተያይዞ ያልተካተቱ ክፍሎች እንዲካተቱ በማድረግ በሚመለከተው በዘርፉ የተሰማሩ አካላት በመመሪያው ረቂቅ ላይ እንዲሳተፉና አስተያየት እንዲሰጡ በማድረግም በህግ ይዘቱም ላይ እንደዚሁ አቃቢ ህግ አስተያየት እንዲሰጥበት በማድረግ በ8 ምዕራፎች የተከፈለና በ38 አንቀጾች የተያዘ መመሪያ ተዘጋጅቶ ተጠናቋል። መመሪያው ከህፃናት ምግብ ጋር ተያይዞ በዘርፉ የተሰማሩ አካላት ማሟላት ስለሚገባቸው መስፈርቶች፣ የምርቶች ምዝገባን በተመለከተ፣ ምርቱን ከማስተዋወቅ ጋር ተያይዞ ያሉ ክልከላዎችን፣ ጥፋቶች ተፈጽመው ሲገኙ ሊወሰዱ ስለሚገባቸው አስተዳደራዊ እርምጃዎችና ሌሎችም ጉዳዮችን አካቶ የያዘ ነው ተብሏል። ማስተዋወቅን በተመለከተ በተለይም በምርቱ ማሸጊያ ላይ ከተቀመጠው ማብራሪያና ገላጭ ጽሁፍ በስተቀር በማንኛውም ሁኔታ ማስተዋወቅ እንደማይቻል በመመሪያው ሰፍሯል ያሉት ዳይሬክተሩ፣ በተለይም አምራቾች አስመጪዎችና በዚህ ዘርፍ የተሰማሩ አካላት በአጠቃላይ ከጤና ተቋማትና ከጤና ባለሙያዎች ጋር በመገናኘት የህግ ጥሰት እንዳይፈጽሙ የሁሉም ባለድርሻ የጋራ ርብርብ እንደሚያስፈልግ አሳስበዋል። የእነዚህ ምርቶች አምራቾች፣ አስመጭ፣ ላኪና አከፋፋይ ወይም ወኪሎች ግንኙነታቸው ከእናቶችና ህጻናት የጤና አገልግሎት ከሚሰጡ ተቋማት ጋር በማድረግ አንዳንድ የህግ ጥሰቶች እንዲፈጸሙ ምክንያት ሊሆኑ ስለሚችሉ መመሪያው በተለይ በጤና ተቋማት ውስጥ የሚሰሩ ባለሙያዎች ግንዛቤ እንዲኖራቸው በማድረግ ለጡት ወተት ማጥባት የሚደረገውን ጥበቃ ለማጠናከርና ምርቱ አስፈላጊ ሲሆን ብቻ አገልግሎት ላይ እንዲውል ማድረግ እንዲቻል ሁላችንም የበኩላችንን ጥረት እንድናደርግ ጥሪዬን ማስተላለፍ እወዳለሁ።